ወጣትም የአማራ ክልል ምክር ቤት ቋሚ ኮሚቴዎች ቡድን ወደ ሰሜን ሸዋ ዞን አንኮበር ወረዳ አቅንቶ ነበረ። በወረዳውም ጸፋ ቀበሌ የሚገኘውን የአስቲት የመጀመሪያ ደረጃ ትምህርት ቤት ጎብኝቷል። ከአንደኛ እስከ ስምንተኛ ያሉ ክፍሎችን በመቃኘት ከተማሪዎችና ከመምህራን ጋር ቆይታም አድርገዋል። የቅጥር ግቢው ውብና ማራኪ መሆን እንደ ጠንካራ ጎን የታየ ሲሆን፣ በትምህርት ቤቱ የተማሪዎች ማሰለስ፣ የመምህራን የዕለት የትምህርት እቅድ ይዞ አለመግባት፣ የቤተ ሙከራና ቤተ መጻሕፍት ግብዓት ሙሉ አለመሆንን ታዝበዋል። የተማሪዎች በራስ የመተማመን ስሜት አናሳ መሆን፣ በድክመት የታዩና ተማሪዎች ባሉበት የትምህርት ደረጃ ማካበት የሚገባቸውን እውቀት እንዳይዙ ከሚያደርጓቸው ነገሮች ውስጥ ተጠቃሽ ናቸውን ብለዋል። ከ56 ተማሪ 18 ተማሪ የለም። ይሄ ቀላል አይደለም። ያውም እንግዲህ 8ኛ ክፍል በዘንድሮ ዓመት ይወስዳሉ ማለት ነው። ሚኒስትሪ ይወስዳሉ እና ስለዚህ አሁን ይሄ በጣም ከፍተኛ ችግር ነው የሚሆነው። ሌላው ትልቁ ስህተት የሚሆነው መምህራን ያለ እቅድ ወይም ደግሞ የለሰን ፕላን መምህር ያለ ለሰን ፕላን ትምህርት ቤት አይገባ ነውር ነው። ባይገባ ይሻላል ነው የሚለው። አሁን በዚህ ደረጃ ላይ ወጥተው ራሳቸውን ለመግለጽ ችሎታቸውን ለመግለጽ የሚያደርጉ ተማሪዎች ውስን ናቸው። የ8ኛ ክፍል ተማሪዋ ህይወት አጎናፍር የአጋዥ መጻሕፍት አለመሟላት ከፊት ለሚጠብቃት ፈተና በቂ ዝግጅት እንዳታደርግ እንቅፋት እንደሆነባት ትናገራለች። ምሳሌ ህብረተሰብ የሚባለው መጽሐፍ በላይብረሪ አጋዥ መጽሐፍ የለውም። በቤተ ሙከራ ደግሞ በቂ የሆነ የተለያዩ ቁሳቁሶች የሉንም። ሙከራ ልንሰራ ስንፈልግ አንዳኞቹ ግማሾቹ ቤተ ሙከራ የሌሉትን እቃ እያለፍን ነው የምንሄደው። ያሉትን ግን በአግባቡ እየተጠቀምና እየሰራንባቸው ነው። እነዚህን ክፍተቶች መከታተልና መቆጣጠር ያለበት ርዕሰ መምህሩ መሆኑን የአማራ ክልል ምክር ቤት በጀትና ፋይናንስ ቋሚ ኮሚቴ አባሉ የተከበሩ አቶ ይልማ ወርቁ ተናግረዋል። ህብረተሰቡ ልጆቹን ያለምንም ማቋረጥ በተከታታይ ወደ ትምህርት ቤት እንዲልክ የግንዛቤ ማስጨበጫ ስራ በበቂ ሁኔታ አለመሰራቱን የሚያመላክት ነውም ብለዋል። ትምህርትን ያህል ነገር አሁን በተለያየ ምክንያት ማቋረጥ እነዚህ ተማሪዎች ብዙ ያልፋቸው፣ በተለይ በወላጆች ላይ ትልቅ ስራ መሰራት አለበት። አሁን ለምን ሰብል እኮ ሰብስበዋል። በሰብል ምክንያት አይደለም አሁን የሚቀሩ፣ በበዓል ምክንያት አንዷ ያለችን ይሄ ነው። የትምህርት ቤቱ ርዕሰ መምህር ለተነሱት ክፍተቶች ምላሽ ሰጥተዋል። በዛሬው ዕለት ያሰላች ተማሪ ቁጥር ከፍተኛ ነበረ። ለዚህ ዋነኛ ምክንያት ገበያ ቀን ስለሆነ እንደኛ አካባቢ በዚህ ገበያ ቀን የበዓል ልብስ ለመግዛት አብዛኞቹ ተማሪዎች አልተገኙም። እንዲሁም በአካባቢው ላይ ሁለት አይነት የሞት ለእሱ ስላለ በእነዚህ ተጨማሪ ችግሮች በየክላሱ መገኘት የሚጠበቅበት ተማሪ ሳይገኝልን የቀረበት አግባብ አለ። አንድ መምህር ስንት እቅድ ምቅድ ማቀድ እንዳለበት፣ ያላቀደውን እቅድ ደግሞ ለምን እንዳላቀደ በምክንያት አቅርቦ እስከ እርምጃ እንወስዳለን። የራሱ ነጥብ አለው። ወርሃዊ ደረጃ ላይ ስናወጣ ከመምህራን ጥቅማ ጥቅማ ጋር አብሮ የሚተሳሰር ስለሆነ ያን ያላቀደ መምህር የሚያጣው ነጥብ አለ፣ ያን ያጣል። ችግሮቹን ለማቃለልና ያሉ ጠንካራ ጎኖችን ይዞ ለመቀጠል እንደሚሰሩም ተናግረዋል። ሰው ፊት ከመናገር እፍረትን ከመግለጽ አንጻር ከፍተኛ ክፍተት ታይቷል። ይህን ወደፊት በይበልጥ ሰርተን ተማሪዎቹ በማንኛውም አጋጣሚ ያላቸውን አቅም አጎልብተው እንዲናገሩ ያላቸውን አቅም ያላቸውን ክህሎት ለማንኛውም አካል እንዲያሳዩ የማድረግ ስራ መስራት እንደሚጠበቅብን አይተናል፣ እንወስደዋለን። ቋሚ የምክር ቤት አባላቱም በጉዳዩ ዙሪያ የተመለከቱትንና መስተካከል አለባቸው ባሏቸው ሀሳቦች ዙሪያ ከወረዳው የሚመለከታቸው አካላት ጋርም ውይይት አካሂደዋል። በወሎ የመቻቻል ተምሳሌት ማሳያ እንደሆነ የሚነገርለት የሰማዕቱ ቅዱስ ጊዮርጊስ ክብረ በዓል በደሴ ከተማ በደማቅ ሁኔታ ተከብሯል። የሙስሊሙ ማህበረሰብ በፈረስ በማጀብ አብሮነቱን አሳይቷል። ሀበሻን ላይ በክርስትና እምነት ተከታዮች ዘንድ የሰማዕቱ ጊዮርጊስ ታስቦ የሚውልበት ቀን ነው። በእርግጥ ይህ በዓል በሌሎች ቦታዎች ላይ በደመቀ ሁኔታ የሚከበር አይደለም። ደሴ ግን ለየት ባለ ሁኔታ ነው ይህም በዓል የምታከብረው። ለምን? ቀህሮያን ጦመ ልሳን ገብሩ እባላለሁ። ስራዬ የደቡብ ወሎ ሀገረ ስብከት የሰንበት ትምህርት ቤትና የልማት መምሪያ ኃላፊ ነኝ። መልካም 83 ዓመተ ምህረት የለውጡ ዘመን ደርግ ሊወድቅ ኢህአዴግ ሊተካ ጦርነቱ በሌሎቹ ከተሞች አካባቢ ከፍቶ ነበርና ክርስቲያኖች በተለይ ደግሞ እና አባ መፍቀሬ ደሴ ደብረ መድኃኒት መድኃኔዓለም ሆነው እባክህ አምላከ ቅዱስ ጊዮርጊስ ቀደም ሲል ጣሊያንን የኢትዮጵያን ሊወር የመጣውን ጠላት ያዳንክ የኢትዮጵያ ገበዝ የሆንከው ቅዱስ ጊዮርጊስ ዛሬም ደግሞ እርስ በርሳችን ከመተላለቅ አድነን፣ አብርድልን፣ አቀዝቅዝልን ብለው አባ መፍቀሬም
ሁላችንም ክርስቲያኖች ተሳልንና በስለት ምክንያት ነው የተጀመረው። እነዚህ የምታያቸው ፈረሰኞች ከገራዶ አካባቢ እንደዚሁም ከቦሩ ሜዳ አካባቢ የመጡ ፈረሰኞች ናቸው። እኒህ ፈረሰኞች ዛሬ በዓሉን አጅበው የጊዮርጊስን ታቦት እየሸኙ ነው። ለየት የሚያደርገው ፈረሰኞቹ ሙስሊም መሆናቸው ነው። ስሞትን ማን በል? መሐመድ ብሬ አሊ። ለዓመት በዓል ለማክበር የፈጣኑ ጊዮርጊስን በዓመት በዓመት እኛ ስለታለን እያከበርን እያመጎስን እያስገባን ነው የምንገኘው። ለይሁም ታሪክ ታባቶቻችን ጀምሮ ፈረሶቻችን ታባት የጀመሩ ናቸው። የታሪክ ስራችንን የአባቶቻችን ተቀብለን እየሰራን ነው። ለይሁም ክብሪያችን እያከበርን ህዝባችን ጋር እየተደለቅን እየተደሰን ክብሪያችን አድርሰን ቤታችን እየተመለስን እየገባን ነው። አልሐምዱሊላህ ረቢል ዓለሚን ታቦታችን አስገብተን ይሄው አመት ያደርሰን ብለን ተስለናል። ሙስሊም ነው በለጤ እኔ ጓደኞች ማህበርተኛዬም ሙስሊም ነው፣ ግን በስነ ስርዓት ነው የምንከባበረው። በእኔም ሰዓት እነሱ አክብረው ይመጣሉ፣ እኔም በእነሱ ሰዓት አክብሬያቸው ነው የሚሄደው። ስለዚህ በሰዓት ነው የሚቀበሉኝ፣ እኔም እቀበላቸዋለሁ በስነ ስርዓት። ወሎዮቹን እንደምታያቸው እኛ ተቻችለን የምንኖር ሰዎችና ህዝቦች ሳንሆን ተፋቅረንና ተከባብረን በአንድነት የምንኖር ህዝቦች ነን ይላሉ። የሚገርም ነው። ወሎ ተቻችሎ በመኖር የሚለው ሳይሆን የሚገልጸው ወሎ ተዋህዶ በመኖር በአንድነት በመኖር በፍቅር ልክ እንደ አንድ ሰው እንደ አባትና ልጆች በአንድ ላይ ተዋህዶ የሚኖር ህብረተሰብ እንደሆኑ መጠን ስለዚህ ፈረሰኞቹ ብዙዎቹ ሙስሊሞች ናቸው። አባቶቻችን በጣም በፍቅር በደስታ ነው እንደውም አመቱ እስከሚደርስ ድረስ እየቸኮሉ እየናፈቁት ይገኛሉና ስለዚህ በአንድ ላይ በፍቅር የምናከብረው በዓል ነው። የሁላችንም የጋራ የሰላማችን መገለጫ ነው። በደቡብ ጎንደር ዞን በአንዳቤት ወረዳ የልማት ተነሺዎች ትክ ቦታ ባለማግኘታቸው ለእንግልት ተዳርገዋል። የአንዳቤት ወረዳ አስተዳደርም ለትክ የሚውል ቦታ እጥረትን በምክንያትነት አስቀምጧል። ዘላለም አስፋው። ወይዘሮ ሙሉ አበበ በአንዳቤት ወረዳ በጃራ ገዶ ከተማ ነዋሪ ናቸው። ህይወታቸውንም ሻይ ቡና በመሸጥ ይመሩ ነበር። ሆኖም ግን ከሞጣ አንዳቤት ለሚሰራው የአስፓልት መንገድ ተገቢ ትክ ቦታ ሳይሰጣቸው ቤታቸው ፈርሷል። በዚህም ምክንያት ከስራቸው ተፈናቅለው በኪራይ ቤት እየኖሩ መሆናቸውን ገልጸዋል። መፍትሄ እንዲሰጣቸው በተደጋጋሚ ቢጠይቁም ምላሽ አላገኙም። ልማት አላደናቅፍም ብዬ ቤቴን ባበቁተ ተበድሬ የሰራሁትን ቤት 3 ክፍል ቤት 20 ሜትር ቤት ነው ያፈረስኩኝ። አቶ ጋሻው ሞገስ አትጠራጠሩ፣ ችግር የለውም እንሰጣችኋለን አለና ይሁን ልማት ይምጣልን እንጂ ብለን ቤታችን አፈረስነ። እኔ ግንቦት 23 ነው ቤቴን አፍርሼ በክራይ ቤቴ ኮጃራ ግዶ ሰው ያውቃል 4 ቤት ነው የተከራየው። ከዚያን አንስቼ ደግሞ ለመመላለስ አልወዝንም፣ ወረዳ መሄዳለሁ፣ መከራ አሰቃያቸዋለሁ፣ እስካሁን ድረስ ቦታ መላገኝ። ሌላዋ ቅሬታ አቅራቢ ወይዘሮ ላቀች ባይለየኝ በበኩላቸው መኖሪያ ቤታቸውን በመንገድ በመመታቱ ፍትሐዊ በሆነ መንገድ ትክ ቦታ አልተሰጠኝም ሲሉ ይጠይቃሉ። ካርታና ብላን አሰሪ አለኝ መዘጋጀው። እሺ ብዬ ላሰራ ስል በመንገድ የውስጥ ለውስጥ መንገድ መታብኝ። ለእኔ የለም ከተባለ ወዲያ ለ16 ሰውና ለወዲያ እንዲሁ ባልሳሳት 20 ሰው ይሆናል። ለእነዚያ ሰዎች ትክ ተሰጣቸው፣ ለእኔ ተነፍጌ ማለት ነው። ትክ ሳይሰጥ የፈረሰ መኖሪያ ቤት እንደሌለ የተከራከሩት የመሪ ማዘጋጃ ቤት ዋና ስራ አስፈጻሚ አቶ በለጠ ወርቁ የነዋሪዎች ቅሬታ ተገቢ መሆኑን አምነዋል። 72 ሰው ትክ ሳይመቻች ነው የወረዳ አስተዳዳሪ መቶ በመወያየት መንገዱ እንዳይቆም በሚል ተዋይቶ በአንድ ሳምንት ውስጥ እንዲያፈርሱ የተደረገ ማለት ነው። የአንዳቤት ወረዳ ዋና አስተዳዳሪ አቶ አባቲሁን ተስፉ ለትክ የሚውል ቦታ እጥረት በመኖሩ የልማት ተነሺዎች በእጣ እየተስተናገዱ መሆናቸውን ገልጸዋል። መሰረታዊ ችግር ያለባቸውን ቅሬታ አቅራቢዎች ችግር ለመፍታትም ህብረተሰቡን እያወያዩ መፍትሄ ለመስጠት እየሰሩ መሆናቸውን ተናግረዋል። 69 ሰው ስናወያይ በጣ ይሆንልናሉ 18 ሰው አወዳደርና ፍላጎት ያላቸውን 10 ሰው አገኙ። ከዛ ውጭ ያለው በጣ ሲሄዱ አግባብ አይደለም ብለው ያቀረቡት አለ። እኛ ምንድነው ያሰብነው በጣም አንድ የሁለት ማህበረሰቦችን በጣም መሰረታዊ ችግር ነው እሱ እንደገና 69 ሰዎች አዋይተን ምክንያቱም በጣ ሆኖ እንደገና ብንሰጥ ሌላ ቅሬታ ስለሚኖር አዋይተን ምንም ቅሬታ ካላነሱ አሁንም ብናስተናግድ ብለን ተግባብተናል። እሱን ቀጣይ በውይይት እንፈታለን። በሰሜን ሸዋ ዞን በተቀናጀ ተፋሰስ ልማት የታዩ ክፍተቶችን ለመቅረፍ አዲስ አሰራር ሊጀምር ነው። የአማራ ክልል ግብርና ቢሮ በዞኑ የተቀናጀ ተፋሰስ ልማት ክፍተቶች ቢኖሩም በአፈጻጸም የተሻለ ዞን ነው ብሏል። ይርጉ ፋንታ ከደብረ ብርሃን ተጨማሪ አድርሶናል።
በሰሜን ሸዋ ዞን 22 ወረዳዎችና 5 ከተማ አስተዳደሮች የተቀናጀ የተፋሰስ ልማት የተጀመረው ከ2003 ዓ.ም ጀምሮ ነው። ከዛን ጊዜ ጀምሮ ስራው አንዴ እየሞቀ አንዴ እየቀዘቀዘ ዛሬ ላይ ደርሷል። የሰሜን ሸዋ ዞን ግብርና መምሪያ የተፈጥሮ ሀብት የስራ ሂደት አስተባባሪ የሆኑት አቶ ጌታነህ ተክለ ማርያም እንደገለጹት በእነዚህ ዓመታት በተከታታይ በተሰሩ ስራዎች በዞኑ ብዙ ለውጦች ተመዝግበዋል። በጌሾ ልማት፣ በጤና አዳም ልማት፣ በቅመማ ቅመም፣ በፍራፍሬ የተከለሉ ቦታዎች ላይ ደግሞ የእንስሳት ሀብቱ ዘርፍ ንብ በማነብ የማድለብ ስራዎችንም በመስራት የተለወጡ ብዙ አካባቢዎች አሉ። የደን ልማት ሽፋንንም የመጨመር እንትኖች አሉ። ለምሳሌ የአሳግርት ወረዳ ታሙ ተፋሰስ ላይ ስንሰራ ስራው ሲጀምር 8% ነበር የደን ሽፋኑ። አሁን ግን 38% ደርሷል የተፋሰሱ። በተለይም ተራራዎችን በመከለል እንዲህ ያገግሙ አድርገዋል። ከዚያ ውጪ ጥቅም የማይሰጡ የተጋጋጡ አካባቢዎችም ተከልለው ያገገሙበትና የደን ሽፋናቸው ቢያንስ ይሄ ቁጥቋጦ የሚባለው ሽፋን አካባቢው ላይ በፊት ጠፍቶ የነበሩ አሁን እንዲመለሱ የተደረገባቸው ሰፊ አሉ። እንደ ዞናችን ከ277,000 ሄክታር በላይ የተጎዱ አካባቢዎች ተከልለው አገግመዋል። ይሁንና እነዚህና መሰል ለውጦች ቢኖሩም አሁንም በዘርፉ ላይ በርካታ ተግዳሮቶች እንዳሉ ይነገራል። ከነዚህ ውስጥ በለሙ ተፋሰሶች ላይ እንስሳቶችን መልቀቅ፣ ከለሙ ተፋሰሶች አርሶ አደሮችን ተጠቃሚ አለማድረግና በተፋሰሶች ላይ የስራ እድል አለመፍጠር በዋነኝነት ይጠቀሳሉ። በያዝነው ዓመት የተፋሰስ ልማት እነኚህንና መሰል ችግሮችን ይፈታል ተብሎ የታመነበት አዲስ አሰራር ወደ ስራ እንደሚገባ የዞኑ ግብርና መምሪያ ምክትል ኃላፊ አቶ ወንደሰን አድማሴ ነው። በዚህ ዓመት ለየት ያለ አቅጣጫ ከክልል የወረደው 4 አማራጮች አሉ ህዝቡ የሚወስንባቸው። የመጀመሪያው በነበረው ማስቀጠል ነው። ሁለተኛው በጎጥ ደረጃ ነው። ሶስተኛው በማሳ ኩታ ገጠም ነው። አራተኛው በግል ነው። ስለዚህ እነዚህን አማራጮች ህዝቡ እንዲወስንባቸው እንዲደረግ በርካታ ውይይቶች በቀበሌ ደረጃ እየተደረገ ይገኛል። ስለዚህ ይህ ውሳኔው የህብረተሰቡ ይሆናል ማለት ነው አንዱ። ሁለተኛው የሚሰራበትን ቀን በተመለከተ እንደ ክልል መነሻ የተወሰደው ከ25 ከ30 ቀን ነው። ስለዚህ ይህንንም ቀኑን 25 ቀን ይሁን 26 ቀን ይሁን 27 ቀን ይሁን 30 ቀን ይሁን የሚለውን ህዝቡ ይወስናል። ከዚህ በዘለለ አርሶ አደሮች በለሙና በሚለሙ ተፋሰሶች ላይ ይበልጥ ተጠቃሚ ለማድረግ የተፋሰስ ማህበራትን የማጠናከር ስራ እየተሰራ መሆኑን ምክትል ኃላፊው ገልጸዋል። ህብረተሰቡም የሚያነሳው የዘላቂነት ችግር አለባቸው። ለዚህ ደግሞ ምክንያቱ ህብረተሰቡ ባለቤት አይደለም። የተፋሰስ ተቋማቶች ባለቤት ሆነው ተፋሰሱን እየመሩት አይደለም። ተፋሰስ የሚተዳደረው አሁንም በሞግዚት ነው፣ በዘበኛ ነው፣ በጥበቃ ነው የሚል አስተሳሰብ ስላላቸው ይህን ችግር ለመፍታት በዚህ ዓመት ከ526 ላይ ተፋሰሶች በዘላቂነት ራሱ ህብረተሰቡ ባለቤት ሆኖ የተፋሰስ ተቋም ተገንብቶ እንዲያስተዳድራቸው እቅድ ተይዟል። በዚሁ መሰረት ወደ ተግባር ይገባል ተብሎ ይጠበቃል። በተቀናጀ የተፋሰስ ልማት የታለመለት ለውጥ እንዲመጣ ለማድረግ በዘንድሮ ዓመት የተሻለ ስራ ለመስራት አርሶ አደሮች፣ ግብርና ባለሙያዎች፣ የወረዳ አስተዳዳሪዎችና ሌሎች አመራሮች በተገኙበት በደብረ ብርሃን ከተማ የምክክር መድረክ ተካሂዷል። በዞኑ አሳግርትና አንጾኪያ ገምዛ ወረዳዎች በተፈጥሮ ሀብት የተሻለ ስራ የሰሩ ወረዳዎች መሆናቸው የተገለጸ ሲሆን በተቃራኒው ሀገረ ማርያምና ምንጃር ሸንኮራ ወረዳ በአፈጻጸማቸው ዝቅተኛ ደረጃ ላይ መቀመጣቸው ተገልጿል። በመድረኩ ላይ የተገኙት የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ማርቆስ ወንዴ በበኩላቸው በስራዎች ላይ ተግዳሮቶች ቢስተዋሉም ሰሜን ሸዋ ዞን በተፈጥሮ ሀብት ስራ የተሻሉ ከሚባሉ ዞኖች መካከል አንዱ ነው ብለዋል። 2010 ላይ ጥሩ በሚባል ደረጃ ላይ ነው ያለው። ከተፈጥሮ ሀብት አኳያ ስናየው ዞኖች እንግዲህ በደረጃ ይቀመጣሉ። በሰሩት ስራ፣ በአመጡት ለውጥ መስፈርቶች ያሉን እንደ ክልል በነዚ መስፈርቶች በወጣ ነው መሰረት ጥሩ አፈጻጸም ላይ ከሚባሉ ዞኖች ውስጥ አንዱ ሰሜን ሸዋ ነው። የ2011 የተቀናጀ የተፋሰስ ልማት በሰሜን ሸዋ ዞን ደረጃ በመጪው ሮብ የሚጀመር ሲሆን 1033 አዲስ ተፋሰሶች ይሰራሉ ተብሏል። ለአማራ ቴሌቪዥን ለተጠናቀረው ዘገባ ይርጉ ፋንታ ነኝ ከደብረ ብርሃን። ለብዝሃ ሕይወት የተሰጠው ትኩረት አነስተኛ በመሆኑ የብዝሃ ሕይወት ሀብት እየተመናመነ ነው። ከዘርፉ ማግኘት የሚገባው ጥቅምም እየተገኘ አይደለም ሲል ኢትዮጵያ ብዝሃ ሕይወት ኢንስቲትዩት አስታወቀ። ኢንስቲትዩቱ በጣና ሐይቅ ላይ እየተስፋፉ ያለው የእምቦጭ የተባለ መጤ አረም የሐይቁን ሕልውና ከመፈታተኑም በላይ በውስጡ ያለውን ብዝሃ ሕይወት እየጎዳ በመሆኑ ሁሉም የበኩሉን እንዲወጣ ጠይቋል። በለጠ ታረቀኝ። ኢትዮጵያ ባላት ምቹ የአየር ጸባይ የአፈር አይነትና የተለያየ ስነ ምህዳር የተነሳ የበርካታ ብዝሃ ሕይወት መገኛ እንድትሆን አድርጓታል። ይሁን እንጂ ለዘርፉ የተሰጠው ትኩረት አናሳ በመሆኑም ብዝሃ ሕይወቱ ከጊዜ ወደ ጊዜ እየተመናመነ ነው፣ ማግኘት የሚገባንን ጥቅምም እያገኘን አይደለም ይላሉ
የኢትዮጵያ ብዛህይወት ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር መለሰ ማሪዮም። ብዛህይወት ስንል ህይወት ያላቸው ነገሮች ተለያይነት ማለት ነው። ህይወት ያላቸው ነገሮች ተለያይነት በምን ይገለጣል? ሶስት ዋና ቁልፍ የሆኑ መገለጫዎች አሉት። አንደኛ ዘረመል ወይም ጂን የሚባለው በጂን ደረጃ ነው። ሁለተኛ በዝርያ ደረጃ ነው። ሶስተኛ ደግሞ በስርዓተ ምህዳር ተለያይነት ነው። ብዝሃነት ሀብት ማለት ሁሉ ነገር ነው። ምግባችን ነው፣ መድኃኒት ነው፣ ልብስ ነው፣ አየር ንብረትን ይጠብቃል፣ ሁሉ ነገር ማለታችን ነው። እንግዲህ የኢትዮጵያ ብዝሃነት ምርምር ኢንስቲትዩት ከሌሎች አጋር ድርጅቶች ጋር በመሆን የተለያዩ የምርምር ስራዎችን በዘርፉ ላይ በማድረግ ችግሮችን ለመቅረፍና ከዘርፉ የሚገኘውን ጥቅም ለማስፋት ጥረት እያደረገ ነው ያሉት ዳይሬክተሩ፣ ለዘርፉ ቁልፍ ማነቆዎች ናቸው ያሏቸውን ችግሮችንም አንስተዋል። አየር ለውጥ ራሱን የቻለ ነው፣ የሁላችንም ሰንስ እያደረግን ያለ ነው። አንዱ ችግር ነው። ደን ጭፍጨፋ ብያለሁ። ህገወጥ አደኖች ደግሞ ራሱን የቻለ በጣም ችግር የፈጠረብን ነው። ፖሉሽን ብለን የምንጠራው ወይም ብክለት ብለን የምንጠራው በጣም ከፍተኛ ወንዞች ላይ የምንለቀቀው ብክለት፣ ከተሞች እየሰፉ እየመጡ ስላለ የሚወገዱ ያልሆኑ ዌስትስ እና ቆሻሻዎች በጣም ብዙ ችግሮችን እያመጡብን ያለበት ሁኔታ ነው። ከዚህ ከአየር ለውጡ ጎን ለጎን ስናይ ማለት ነው። ከዛ ባሻገር ደግሞ በእኔ በኩል በጣም ከፍተኛ ችግር ነው የምለው የእውቀት ማጣት ራሱ። በሀገራችን የበርካታ ብዝሃነት ሀብት ከሚገኝባቸው ቦታዎች መካከል ጣና ሐይቅ እንደሆነ የጠቆሙት ዋና ዳይሬክተሩ፣ በሐይቁ ላይ እየተስፋፋ የሚገኘው እምቦጭ የተባለው መጤ አረም የሐይቁን ህልውና አደጋ ላይ ከመጣሉን ባሻገር ለብዝሃነቱ መመናመን ጉልህ ሚና እየተጫወተ ይገኛል። በመሆኑም ሁሉም የችግሩ የውጭ ተመልካች ሳይሆን የመፍትሄ አካል እንዲሆን ጠይቀዋል። ሌላ ችግር ሊሆን የሚችለው መጤ ወራሪዎች የምንላቸው ነው። መጤ ወራሪ እንስሳም እጽዋትም ሊሆን ይችላል። በእኛ ሀገር ግን ጎልቶ እየታየ ያለው እጽዋቱ ነው። እምቦጭ ወተር ሀሰንት ብለን የምንጠራው ጣናን ሐይቅ ረጅም ጊዜ በማስ ሚዲያም ሲተላለፍ የነበረ ነው። ጉዳት አድርሷል ወይ? ብዙ ጉዳት አድርሷል። አንደኛ ውሃ በትነት እንዲያልቅ እያደረገ ነው። አንድ ሁለተኛ ውሃ በትነት ከማለቁ የተነሳ መጀመሪያ የነበረ የውሃ ቮሊዩም ቀንሶ ደረቅ መሬት እየሆነ ነው ያለው። ሰዎች ወደ እርሻ እንዲጠጉ አካባቢውን እያደረገ ያለበት ነው ያለው። ጥናቶች የተደረጉት የሚያሳዩ በውስጡ ያሉ ኢትዮጵያ ውስጥ ብቻ የሚገኙ ብርቅዬ የሆኑ የአሳ አይነቶች አሉ። እነርሱ እስኪጠፉ ድረስ ነው የሆነው። አንደኛ በዝርያ ሌቨል እንዲጠፋ፣ ሁለተኛ ደግሞ አባንዳንስ ብዛቱ አለ አይደለም። አንድ ጊዜ የምንይዛቸው መረብ ጤለን አንድ ጊዜ የምንይዛቸው የአሳ መጠን ራሱ እንዲቀንስ እያደረገበት ነው። ይሄ ደግሞ ሄዶ ሄዶ ምንድን ነው ያደረገው? የማህበረሰብ ሶሾ ኢኮኖሚክ ላይፉን ሁሉ አናግቶታል ማለት ነው። ማህበራዊ ህይወት ራሱ እንዲናጋ አድርጓል። ከ2005 ጀምሮ ለመጀመሪያ ጊዜ እምቦጭ የሚባለው እዛ ሲከሰት የኢትዮጵያ ብዝሃነት ኢንስቲትዩት ሌሎችን አካላትና የምርምር ተቋማትን ሰብስቦ አዌርነስ ሲሰጥ ነበረ። ሌሎችን ብዙ ድጋፎችን እያደረገ ያለ፣ አሁን ደግሞ ማዕከላችን ባህር ዳር ላይ ያለ ከክልሉ ጋር አብሮ እየሰራ ነው። በሚገኙ አጋጣሚዎች መቀነስ በሚችሉ ምናልባትም ሙሉ በሙሉ ላናጠፋው እንችል ይሆናል፣ ግን የእምቦጭን ተጽዕኖ መቀነስ በምንችሉ አጋጣሚዎች ሁሉ ብዝሃነትን ሳይነካ ለመቀነስ ይሄ ጥረት እየተደረገ ነው ማለት ነው። ከአማራ ቴሌቪዥን ለሰዓቱ ያዝናቸው ዜናዎች እነኝን ይመስላሉ። ስለተከታተላችሁን እናመሰግናለን። ዜናዎቹን ወደ እናንተ ያደረስኩት ተሾማ አበበ ነኝ። መልካም ምሽት።